አበባ የሾይ የለም ባልንጀሮቼ የለም ሞቱ በተራ የለም ክልል መስርቼ የለም በትስክ ሰራ የለም እንኳን ክልል የለም ነበረኝ ሀገር የለም ወብሎ ሽጦኝ የለም አንሼ ነበር የለም አባዬ ዳግም ወብሎ መጣ ወይ አባዬ ዳግም ወብሎ መጣ ወይ ብልጽግና ስትለኝ ከርማ ብልጽግናን አይተሻል ወይ ከገዳዮች ሸሽተሻል ወይ የወንድምሽ ሞት አሞሻል ወይ አስገዳይ ነው ብለሻል ወይ አፍረው ይቆዩ አፍረው ጥቁር ጨለማን ወዘው ባስገደሉ ለክስመው 30 ዲናር መርጠው እንደ ሸጡን ለክስመው ከሰው ልጅ በታች ሆነው